ውዲያ አድዋ ኢንተርቴንመንት ቻናል ተከታታዮች ከዚህ ቀደም እንደምናቀርብላችሁ ከቪዲዮዎች በተጨማሪ የተለያዩ ጽሁፎችንም በንባብ መልክ ማቅረብ ጀምረናል። ለመጀመሪያነት ያለም ከአዲስ አድማስ ጋዜጣ ላይ ስለ አባይ ከተጻፈው ጽሁፍ ለቅምሻነት ይዘንላችሁ ቀርበናል። ቻናላችንን ሰብስክራይብ ላይክ ማድረጋችሁ እንዳትረሱ። መልካም ቆይታ። የግብጽ መሪዎችና የአባይ ጉዳይ ታሪካዊ ዳራ በጨረፍታ። የታሪክ ሰነዶች እንደሚያስረዱት የመጀመሪያው የግብጽ መሪ ሀዲፍ እስማኤል የአባይ ተፋሰስ ሀገራትን ውሃ ለማስገበር ወራ አድርጓል። የግብጽ ጦር ሰራዊት አስቀድሞ ሱዳንን ያዘ። በ1968 ዓ.ም ተመረጠ። ከከረን ወደ ደጋሙ ኢትዮጵያ ክፍል ተመመ። የኢትዮጵያው ንጉስ አጼ ዮሐንስ አራተኛ ጦርነቱን መቅጠም አልፈለጉም ነበር። ይልቁንም በዲፕሎማሲያዊ መንገድ ለመፍታት የተቻላቸውን ሁሉ ጥረት አደረጉ። ጥረታቸው ግን አዎንታዊ ምላሽ አላገኘም። አጼ ዮሐንስ ዳር 8 1968 ዓ.ም ተመረጠ። ማለዳ ጉንዲት ላይ ግብጽን ጦርነት ገጠሙ። የግብጽ ሰራዊት በኢትዮጵያ ወታደሮች ድባቅ ተመታ። ለግብጽያን ሽንፈቱ አልተዋጠላቸውም። ከአራት ወራት በኋላ ለኢትዮጵያ የመልስ ምት ለመስጠት 25000 ሰራዊት አስተጣጠቁና ዳግም ለጦርነት ተሰለፉ። በኢትዮጵያ መሬት ላይ ለሶስት ቀናት ለህ አስጨራሽ ውጊያ ተደረገ። አሁንም ጦርነቱ በኢትዮጵያ አሸናፊነት ተጠናቀቀ። ይሁንና በሐምሌ ወር ከተካሄደው ጦርነት በኋላ በ1978 ዓ.ም ተመረጠ። ወደ ካይሮ የተላኩት የአጼ ዮሐንስ መልእክተኛን በላታ ገብረ እግዚአብሔርን ግብጽ አሰረች። ከጥቂት ቀናት በኋላም ያለምንም ቅሬታ መልስ አፈታች። የጥንቶቹ የግብጽ መሪዎች ኢትዮጵያ ውስጥ የዝናብ መጠኑ ሲያንስና የአባይ ወንዝ ውሃ ሙላት ሲቀንስ ኢትዮጵያን ገድቦት ወይም ጠልፎት ነው እያሉ ክፉኛ በስጋት ይናጡ ነበር። በዚህ የተነሳ ወደ ኢትዮጵያ የወቅቱ ነገስታት አምባላጅ እየላኩ የአባይ ወንዝ እንዳይገደብባቸው ወይም እንዳይጠለፍባቸው ሲማጸኑ ደጅ ሲጠኑ ኖረዋል። አጼ ይማረነ ክርስቶስ የግብጽ ክርስቲያኖች በእስላም ገዢዎቻቸው ትእዛዝ የከፋ ስደትና መከራ እየተፈጸመባቸው መሆኑን ሰማ። በዚህ ጊዜ ለግብጽ ገዢ ክርስቲያኖችን ለማጥፋት የጀመረውን እኩይ ተግባሩን እንዲያቆም ካላቆመም አባይ ወንዝን ከነገባሮቹ ወደ ሌላ በረሃማ አቅጣጫ በመመለስ ግብጻውያንን በውሃ ጥም ለመበቀል የቆረጠ መሆኑን የሚገልጽ መልእክት ሰደደለት። የግብጽ ህዝብ ይህንን በሰሙ ጊዜ በድርቅ ማለቃችን ነው ብለው በእጅግ ተጨነቁ። የግብጽ ገዢም ዛሬ ነገ ሳይል እጅ መንሻ ሲዞ የግብጽ ፓትርያርክን አቡነ ሚካኤልን ወደ ኢትዮጵያ ላከ። እርሳቸውም አጼ ማረነ ያሰቡ የአባይ ውሃ ወደ ሌላ አቅጣጫ ቢቀለበስ በሚከሰተው ድርቅ የሚጎዱት ክርስቲያኖችም ጭምር እንደሆኑ አስረዱ። አጼ ማረነ ክርስቶስ ለግብጽ ህዝብና ለፓትርያርኩ ክብር ሲል እቅዱን መተውን ነገራቸው። ፓትርያርኩም የተላኩበትን ተግባር አከናውነውና ለመንፈስ ቅዱስ ልጆቻቸው ለተዋህዶ ኦርቶዶክስ ክርስቲያኖች ምዕመናን ቡራኪ ሰጥተው በደስታ ወደ ግብጽ ተመለሱ። በአጼ አምደ ጽዮንና በአጼ ሰይፈ እርድ የንግስና ዘመንም ግብጾች የአባይን ወንዝ አቅጣጫ በመቀየር ጉድ እንሰራችኋለን ተብሏል። ግብጾች በ19ኛው ክፍለ ዘመን በዘላቂነት በአባይ ወንዝ ላይ ያላቸውን ጥቅም የሚያስጠብቁበትን መላ ከመዘየድ አልቦዘኑ። በመካከለኛው ዘመን ከ1989 እስከ 1979 እንደ አውሮፓውያን አቆጣጠር የግብጽ መሪ የነበረው መሐመድ አሊ የግብጽ ደህንነትና ብልጽግና የሚረጋገጠው ግብጽ ከፍተኛ ውሃ በምታገኝበት የኢትዮጵያ ግዛት ላይ አሸናፊነቷን ስታስከብር ነው የሚል አቋም ነበረው። ቀጥሎ የመጣው የግብጽ መሪ ሀዲፍ እስማኤል አማካሪ የነበረው የስዊዙ ዜጋ ዋርነር ሙዚንገር አባይን በተመለከተ የኢትዮጵያ ለግብጽ አስጊ ሀገር ናት የሚል ማስጠንቀቂያ ያዘለ ምክር መለገሱ ይነገራል። ቀዳማዊ ኃይለ ሥላሴ በ1927 እንደ አውሮፓውያን አቆጣጠር በጣና ሐይቅ መውጫ ላይ ግድብ ለመስራት ማቀዳቸው ተሰማ። ይህን ተከትሎ ግብጾች ስም የማጥፋት ዘመቻውን ተያያዙት። ቀዳማዊ ኃይለ ሥላሴ ሞአንበሳ ዘእምነገደ ይሁዳ የሚለውን ስያሜ የሚጠቀሙት የኢትዮጵያ ንጉሥ ሰለሞን የእስራኤል ዘር ስላላቸው ነው። በዚህም የተነሳ የእስራኤል ወዳጅ ናቸው፣ ጽዮናዊ የመንግሥት ሥርዓትም ያራምዳሉ በማለት ኢትዮጵያን ከአረብ አገራት ጋር ለማራረቅ ከፍተኛ ጥረት አድርገዋል። የግድቡን እውን መሆን ለመተግበር በአሜሪካ ሀገር በሚገኘው ዋይት ኢንጂነሪንግ ኮርፖሬሽን አማካኝነት ማስጠናት ጀመሩ። የካርታ ስራው ከተከናወነ በኋላ ግን በግብጽና በእንግሊዝ መንግስታት ክፉኛ ተቃውሞ በመነሳቱ ስራው ሳይተገበር ቀርቷል። በወቅቱ የግብጽ ዜጎች በዓለም ባንክ እስከ ምክትል ዳይሬክተርነትና በተባበሩት መንግስታት እስከ ዋና ጸሐፊነት በያዙት ኃላፊነት በመጠቀም ኢትዮጵያ በአባይ ወንዝ ላይ ለምትሰራው ግድብ እርዳታና ብድር እንዳታገኝ ሳያለሰልሱ ተንቀሳቅሰዋል። በግብጽ እጅ ጥምዘዛ እንደ አውሮፓውያን አቆጣጠር 1929 የግብጽና የሱዳን ስምምነት መሰረት የአባይ ወንዝ ይኖረዋል ከተባለው አጠቃላይ የውሃ መጠን ግብጽ 92 በመቶ፣ ሱዳን 8 በመቶ ድርሻ እንዲኖራቸው አድርጋለች። በዚህ ወቅት በቅኝ ግዛት ስር ያልወደቀችው ብቸኛ ሀገር ኢትዮጵያም ሆነች ሌሎች የላይኛው ተፋሰስ ሀገራት ከአባይ ወንዝ ላይ ምንም ድርሻ እንዳይኖራቸው ተደርጎ ከድልድሉ ውጪ ሆኗል። በዚህ ምክንያት የላይኛው ተፋሰስ ሀገራት በግብጽ የውሃ ድርሻ የተነፈጋቸውና እንደ ባለ ድርሻ ያልታዩበት ሁኔታ ተፈጠረ። እንደ አውሮፓውያን አቆጣጠር በ1947 ዓ.ም የተባበሩት መንግስታት ድርጅት የሀገራትን የኢኮኖሚ መብቶችና ግዴታዎች ለመደንገግ ያጸደቀው ቻርተር የኢትዮጵያ የተፈጥሮ ሀብቶቿን የመጠቀም መብቷን አይከለክልም። ይህን እያወቁ ግብጾች ከላይ ታች ከታች ላይ መማሰን ጀመሩ። ይሁንና ግብጾች በጦርነት
እንግሊዝ በወልና በስምምነት ስም ያባዩን ዘመነሽ የሆነችውን ኢትዮጵያ የመቆጣጠር ምኞታቸውን ማሳካት አልተቻላቸውም። በ1941 እንደ አውሮፓውያን አቆጣጠር ቀዳማዊ ረስላሴ በጣሊያን ጦርነት ምክንያት በስደት ሱዳን ካርቱም በነበሩበት ወቅት ከፍተኛ ወታደራዊ መኮንን የነበረው ጋምራ አብድርናስር ያባዩን ዘመነሽው እስከመድረሻው ለመቆጣጠር ያባይ ተፋሰስ አንድነት በሚል ሽፋን ኢትዮጵያ ግብጽና ሱዳን እንዲዋሃዱ ሐሳብ አቅርቦላቸው ነበር። ይሁንና በወቅቱ በሱዳን ካርቱም የኢትዮጵያ ቆንስላ የነበሩት መለስ አንዶም ወደ ካይሮ አመሩ። ባባይ ተፋሰስ አንድነትም ስም የተጠነሰሰውን ሲራ በማጋለጥም መልእክታቸውን አድርሰው ወደ ኢትዮጵያ ተመለሱ። በቅርቡ ለህትመት ከሚበቃው የጋዜጠኛ ጌጡ ተመስገን መጽሐፍ ላይ ተቀንጭቦ በአዲስ አድማስ ጋዜጣ ከሰፈረው ጽሑፍ ላይ ይህን ጽሑፍ አጋራናችሁ። ቻናላችንን ሰብስክራይብ፣ ላይክ ማድረግ አትርሱ። ሰላም ሰንብቱልን።